ሰላም ሰላም፣ እንደምናችሁ ሰላም ብለናል። ዛሬ ድጋሚ አስቸኳይ መረጃ ይዘንላችሁ ቀርበናል። እንደምታዩት ነው፣ ተከታተሉ። ምን ይላል? አስቸኳይ ነው በጣም። የወጣው ግንቦት 13 2016 ዓ.ም ነው። ማስታወቂያ፣ የአዲስ አበባ ከተማ አስተዳደር የዲዛይንና ግንባታ ስራዎች ቢሮ እና የቤቶች ልማት ኮርፖሬሽን የመኖሪያና የንግድ ቤቶች ጨረታ በማውጣት የአሸናፊዎችን ስም ዝርዝር በጋዜጣ ያሳወቀ መሆኑ ይታወቃል። ስለሆነም በአንደኛ ደረጃ አሸናፊዎች በቂርቆስ ክፍለ ከተማ ግሪን ስኩል ፊት ለፊት በሚገኘው አዲስ አበባ ቤቶች ልማት ኮርፖሬሽን የውል አገልግሎት መስጫ ማዕከል ግራውንድ ወለል ላይ በመገኘት ከዚህ በታች የቀረበው የውል ድርጊት መርሃ ግብር መሰረት ከግንቦት 14 2016 ዓ ም ጀምሮ በስራ ቀናት ከጠዋቱ 2 ሰዓት እስከ 11 ሰዓት የምትዋሉ መሆኑን እየገለጽን ተጫራቾች ለውል ሲመጡ ሊያሟሉ የሚገባ ቅድመ ሁኔታዎች ብሎ ዘርዝሯል። እሱንም እስቲ ቀጥለን እንየው። እንደምታዩት ነው። በዚህ መሰረት አንደኛ የጨረታ አሸናፊው በአካል መቅረብ አለበት። ሁለተኛ የታደሰ የነዋሪነት መታወቂያ ዋናውና ሁለት ኮፒ፣ በሶስተኛ የጋብቻ ምስክር ወረቀትና ሁለት ኮፒ፣ ያላገባ ከሆነ 6 ወር ያላለፈበት የምስክር ወረቀት፣ ያገባ ከሆነ የትዳር አጋር የታደሰ ምስክር ወረቀት ሁለት ኮፒ፣ ውክልና ከሆነ የወካይ መታወቂያ ሁለት ኮፒ፣ የተወካይ መታወቂያ ዋናውና ሁለት ኮፒ፣ የውክልና ማስረጃ ዋና እና ሁለት ኮፒ፣ ወቅታዊ አራት ጉርድ ፎቶግራፍ። እነዚህ ናቸው የሚያስፈልጉት። በአጠቃላይ ተመልከቷቸው፣ ወደ 5 መስፈርቶች ናቸው የቀረቡት። ስለዚህ እነዚህን አሟልታችሁ ከዚህ ቀጥሎ በቀረበው ፕሮግራም መሰረት መሳተፍ ትችላላችሁ። አዎ፣ ምን ይላል? የአዲስ አበባ ዲዛይን እና ግንባታ ስራዎች ቢሮ እና የአዲስ አበባ ቤቶች ልማት ኮርፖሬሽን በመንግስት በጀት ለተገነቡ ቤቶች የንግድና የመኖሪያ ቤቶች ተጠቃሚዎች በሽያጭ ለማስተላለፍ በወጣ ግልጽ ጨረታ ቁጥር ተገልጸዋል። ጨረታ ላይ የጨረታው አሸናፊ ተጫራቾች ውል ለማዋዋል የወጣ ማስተካከያ ፕሮግራም ይላል። አዎ ማስተካከያ ነው። በነገራችሁ ላይ ቀደም ሲል አንድ ፕሮግራም አውጥተው ነበረ። እሱን በተለያዩ ቀኖች ነበረ እሱን አስተካክለው ነው ያቀረቡት። ስለዚህ በዚህ መሰረት እንደምታዩት ነው፣ ተራ ቁጥር፣ የቤቶቹ መገኛ፣ የሳይት ስም፣ የጨረታው አሸናፊ ተዋናይ ብዛት እና ውል የሚዋዋልበት ወይም የሚከናወንበት ቀን ተጠቅሷል። ስለዚህ እያንዳንዱን እንደምታዩት ነው። አንደኛ የተቀጠቀ ሳይት ነው፣ ላፍቶ ነው። ላፍቶ ሳይት ላይ 630 ቤቶች ሲሆኑ ለአሸናፊዎች ሲሆኑ የቀረቡት እነዚህም ከዛሬ ግንቦት 14 2016 እስከ ግንቦት 19 2016 ዓመተ ምህረት ይሆናል የሚዋዋሉበት። ሁለተኛ ላይ ሜታ ሳይት እና ሰፈራ ማርያም አንድ ላይ 111 አሸናፊዎች ነው የሚዋዋሉት። እነሱም ከሰኔ 21 እስከ ሰኔ 22 ነው የሚሆነው። ሌሎች ደግሞ አራተኛ እና አምስተኛ አራብሳ ጃርሶ እና አራብሳ ገብርኤል 295 ቤቶች፣ እነዚህም ሰኔ 23 እስከ ሰኔ 27 ነው የተቀጠራችሁት። በሌላ በኩል ጉራራ 265 ተወያዮች እና ሌላው እዚህ ጋርም እንግዲህ አቀማመጣቸው ትንሽ የሚያምታታ ነው። ገላን ጉራራ እንግዲህ እስቲ ይህንን አዎ፣ በእርግጥ እኔ እንደተረዳሁት ጉራራ 265 ተዋናይ ይቅርታ አሸናፊዎች ሰኔ 9 28 እስከ ሰኔ 30 ነው የሚሆነው። በሌላ በኩል ደግሞ 78 እና 9 ገላን ጉራ እና ሰሊተ ምህረት እንዲሁም ቤተል 127 ቤቶች ከሰኔ 1 እስከ ሰኔ 5 ድረስ ተገኝታችሁ ውል እንድታዋዋውሉ ነው እየተገለጸላችሁ። እነዚህን 9 ሳይቶች ፕሮግራማቸው እነዚህን ይመስላል። ከሰኔ 14 እስከ ይቅርታ ከግንቦት 14 እስከ ሰኔ 5 ነው ማለት ነው። በዚህ መሰረት ተገኝታችሁ ተሳተፉ። እነዚህ ቤቶች አጠቃላይ አሁን ብደምሯቸው 1400 አካባቢ ቤቶች ናቸው። በነገራችሁ ላይ አሸናፊዎቹ እንዲዋሉ የተጠሩት ነገር ግን እንደምታስታውሱ ለጨረታ
አሸናፊዎች የወጡት የነበሩ 3100 ቤቶች ነበሩ። ነገር ግን 1600 ያህሉ በከተማ በተደረገ የኮሪደር ልማት ተነሺዎች ለነሱ እንደተሰጡ ለመረዳት ችለናል። እናም በዚህ ማስታወቂያ መጨረሻ ላይ ማሳሰቢያ ተብሎ ቀርቧል። ፕሮግራሙ ቅዳሜን ግማሽ ቀን የሚጨምር መሆኑን እያሳወቀን፣ በፕሮግራሙ መሰረት የአዲስ አበባ ቤቶች ልማት ኮርፖሬሽን ህንፃ አንደኛ ወለል የውል መስጫ ማዕከል በመገኘት እና የሚጠበቅባቸው ቅድመ ሁኔታ በማሟላት ሽያጭ ውል እንድትፈጽሙ እንገልጻለን ይላል። እናም ያው ይህንን ቦታ ላላወቃቸው አዲስ አበባ ቤቶች ልማት ኮርፖሬሽን ባምቢስ ነው፣ ባምቢስ ዮርዳኖስ ሆቴል ወረድ ብላችሁ ይቅርታ፣ ካፒታል ሆቴል ወረድ ብላችሁ ያለው ቦታ ላይ ነው የሚገኘው። ባምቢስ አካባቢ ተገኝታችሁ እዛ ህንፃው ላይ አንደኛ ወለል ላይ ነው ውሉን የምታስሩት። ስለዚህ በዚህ መሰረት በተጠቀሰላችሁ ቀን ተገኝታችሁ ውላችሁን እንትዋሉ እያለን ጥሪ እናቀርባለን። ለዛሬው በዚህ እንጨርሳለን። ሰብስክራይብ ያደርግ፣ ላይክ፣ ኮሜንት፣ ሼር። ሰላሙ ነው።